መላለ ምረቱ መስቀል አብርሃ በከዋክብት አሰርገው ሰማየ እምኩሉ ጻየራየ መስቀል አብርሃ በከዋክብት አሰርገው ሰማየ እዮ ሆደራ እዮ ደመራ መስቀሎ ጥባት ሁሉ ቶሎ አረሬ አረሬ መስቀል ጠባ ዛሬ በአንጎት በዳሞት በሸዋ በትግሬ እዮ ሆደራ ኢየሱስ ክርስቶስ የተሰቀለበት መስቀል እውርን እያበራ ለምጻሞችን እያነጻ ቆባቶችን እያቀና የታመሙትን ሁላ እየፈወሰ ሲኖር እውርን እንዲያበራ ለምጻም እንዲያነጻ አንካሳንም እንዲያረታ ቆፍረው ቀበሩት። መስቀልን በጣም ነው የምናከብረው። የሬዋ ዜማ ጀምረን ፍልጥ ይፈለጣል የተከፋፈን እንደምራለን እንደመራ እንጨት አሰብስባ አስፈልጣ አስደምራ አቃጥላ ወደ ሰማይ ያጢስ ሰማይ ከደረሰ በኋላ ተመልሶ ጌታችን መስቀል ላይ ሰግዷል። አጭምቢላ ተጥን ተጧት የመጣ ሳር ነው። አጭምቢላ ከሌለው ልጅ አይባልም ወጣትም አይባልም። አጭምቢላ 10 15 ተዚዚ አድርሳል። በቃ ያንን ይፈታል እዚያ ላይ ያቃጥላል በግንባሩ መስቀልኛ ያደርጋል። ደመራ ላይ እንደዚሁ ወጣቶች ንጎቻ እያነጎቱ አዛውንቶች በግ እየገዙ ከብታቸው ልጅ እየሰበሰቡ የሚበረጩት ባህል አለ። ንጎቻ ያመጡና ልጆች ያነጉታሉ። ሁሉም ያለው ሰው እየተፈተተ ይቀምሰዋል። በጉን ራም ራሱ ቀኙ ጆሮ ይቦጥጥና ሶስት ጊዜ ይዞራል። ደሙ እየተንጠበጠበ ማለት ነው። ከዞረ በኋላ ያርደዋል። አመቱን አድርሰን አቤቱ ያመቱ አድርሰና አቤቱ እኔም ወጣሁት በምሽቴት ጋት በጎመን ብዛት